አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ ውድ ሀገሬ ልጆች ሰላም እንዴት ናችሁ? እንደም ክርስቲያን ወገኖቼ ሰላም ብያለሁኝ። ኢንሻአላህ ለቤቴ አዲስ የሆናችሁ ሰብስክራይብ እንድሁም የደወል ምልክቷን በመጫን ቤተሰብ ይሁኑ ዘንድ ጠይቃለሁኝ። እንዲሁም ነባር ሼር ላይክ ማድረጋችሁን አትርሱ። እንዲሁም ማስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። እና ኢንሻአላህ ዛሬ የማሳያችሁ እንደዚህ እንደምታዩት ቆንጆ የሆነ የቱርክ ዳቦ ነው። በጣም ተወዱታላችሁ። በጣም በቃ ምን ልበላችሁ፣ እኔ በጣም ወድጄዋለሁ። ሰዎችም በጣም ነው የወደዱት። እና ለቁርስ መጠቀም ትችላላችሁ። እንዲሁም ደግሞ አሶር ላይ አረቦች አይጋዋ ይፈላሉ ይጠጣሉ። ከሱም ጋር የሚቀርብ ይሆናል። በጣም ቆንጆ የቱርክ ዳቦ ነው ማለት ነው። ተወዳጅ ነው። እና ኢንሻአላ ወደ አሰራሩ አሳያችኋለሁኝ። አብራችሁኝ ተከታተሉ ውድ አገሬ ልጆች። ኢንሻአላ አሁን የማሳያችሁ እዚህ ጋ ማቴሪያሉን አስቀምጫለሁኝ። ወተት አለኝ፣ ዘይት አለኝ፣ ሁሉም ነገር አለ ማለት ነው። ኢንሻአላ ይሄ ወተት ነው፣ ግማሽ ብርጭቆ ወተት፣ ግማሽ ኩባያ ውሃ፣ ሱካርና ምልህ አለኝ፣ እንዲሁም እርሾ አለኝ። በመጀመሪያ 2 የሾርባ ማንኪያ ዘይት አደርጋለሁኝ። ከዛም በመቀጠል 1 ማንኪያ እርሾ አደርጋለሁ ማለት ነው። ያው እናንተ እንደ መጣናችሁ ማድረግ ትችላላችሁ። እኔ 1 ማንኪያ የሾርባ እርሾ ነው ያደረግኩት። እንዲሁም ሱካር ደግሞ 1 የሾርባ ማንኪያ አደርጋለሁ ሱካር። ከዛ በኋላ ውሃውን አደርጋለሁ። በመቀጠል ቀጥዬ ወተቱን አደርጋለሁኝ። ከዛ በኋላ አማስለዋለሁ ማለት ነው። እንድዋሃድ አድርጌ አማስለዋለሁኝ። ከዛም ትንሽዬ የሻይ ማንኪያ ጨው ምልህ ታደርጋላችሁ ማለት ነው። ያው እናንተ እንደመጠናችሁ፣ እኔ ትንሽ በዛ ቢልም ችግር የለውም። ሰዎቼ በደንብ ይወዳሉ ጨው ነገርና በርበሬ ነክ ይወዳሉ። ኢንሻአላህ እንደዚህ ካማሰልኩት በኋላ ሸፍኝ አስቀምጥና ኩፍ ካለ በኋላ ተመልሻለሁ ማለት ነው። አሁን እዚህ ጋር ኩፍ ብሎልኛል እንደምታዩት ማሻላ። ከዛ እዚህ ጋር 1 ብርጭቆ ዱቄት አድርጋለሁ። ብርጭቆ ይሄ ነው። ግማሹን ብርጭቆ እንትን ግማሽ ዱቄት አድርግና ከዛ 1 ማንኪያ ሾርባ ቢክንግ ፓውደር አድርጋለሁ። ከዛ እጃችሁን በደንብ ትታጠቡና ታሻላችሁ ማለት ነው። በነገራችን ላይ በደንብ አድርጋችሁ ማሸት ይኖርባችኋል። ምክንያቱም ሊጡ ማለት ዳቦ ሶፍት እንደሆነላችሁ በጣም መታሸት አለበት። ቅድሚያ ግን ሁሉንም ዱቄት ማድረግ የለባችሁም። እንደዚህ ግማሹን ታደርጉና ከዛ የተወሰነ ካሻችሁት በኋላ ሌላውን ዱቄት ታደርጋላችሁ። አሁንም ትንሽ ነው የምታደርጉት፣ ጨርሳችሁ አታደርጉም። እያሻችሁ ማለት ነው። እንደዚህ እያሻችሁ ታደርጋላችሁ። እንግዲህ እንደምታዩት ነው። ያው እኔ የተወሰነ ዱቄት አንሶኝ እንትን ብዬበታለሁ፣ ጨምሬበታለሁ ማለት ሰዎች ይመጣሉ ሲሉ ተለቅ እንድልልኝ ብዬ። አሁን እንደዚህ እያሸሁት ነው። በደንብ መታሸት አለበት። አሁን ላይ እጄን ይይዘኛል እንደምታዩት። እጃችሁ እስከሚለቅ ድረስ ማሸት በደንብ አለባችሁ፣ ቆንጆ ዳቦ እንዲሆንላችሁ ማለት ነው። እንደዚህ እያያችሁት ነው። በቃ አሁን እዚህ ጋር በደንብ አሽቸዋለሁ። በነገራችን ላይ እንዲፈጥን ያደረግኩት ያው ለእናንተ ደቂቃው እንዳይረዝምባችሁ ነው። በጣም አሽቸዋለሁ። እንደምታዩት እጄ ላይ አይይዝም፣ ሳህኑም ላይ አይይዝም ማለት ነው። በጣም አሽቸዋለሁኝ። ከዛ እንደዚህ መታ መታ ታደርጉታላችሁ፣ ምክንያቱም ንፋስ እንዲገባበት ሊጡ ውስጥ ማለት ነው። እንደዚህ ጣል ብድግ ታደርጉታላችሁ፣ ንፋስ ሲገባበት ቆንጆ ይሆናል።
አሁን እንደዛ አድርጌ ሞቅ ያለበት ቦታ አስቀምጣለሁ ኢንሻአላህ። እሺ ጓደኞቼ አሁን ዳቦይ ኩፍ እስከሚል ድረስ ሌላ ስራ ነው ሰራለሁኝ። እዚህ ጋር ምን ይመስላችሁ አገምቱ? ቡቅሪ ነው። ቡቅሪ አዘጋጅቻለሁ ዳቦይ እስከሚቦካ ድረስ እኔ ቡቅሪን አጠላለሁ ማለት ነው። ያው ትናንትና ነው የሰራሁት ቡቅሪን እንደምታዩት። ያው እኛ በአረብ ሀገር ያለን ሰዎች የአምሮታችንን እንደ ሀገር ቤት ባይሆንም ግን በተወሰነ ማዘጋጀት እንችላለን። ምንም የሚያቅት ነገር የለም ማለት ነው። ዋናው ልብ ነው፣ የልባችን የኛ ተነሳሽነት ነው። እና በጣም ቀምሽ ራሱ ቡቅሪው በጣም ይጥማል። ያው አሰራሩን አልሰራሁላችሁ፣ ምክንያቱም አሁን የዳቦውን አሰራር ላሳያችሁ ነው። ግን ዳቦ የኩፍ እስከሚል ድረስ ቡቅሬን በዛውም ላዘጋጅ ለምን እቀመጣለሁ ብዬ ነው። እንደምታዩት ይሄን አጥልለዋለሁኝ። ይሄን ገጥም አድርጌ አስቀምጥና ከዛላችሁ ሎሚ አለኝ። ያው አልጥለውም ሎሚውን፣ እንትን ብርቱካኑን ማለት ነው። የግማሹን እዚህ ጋር አስገባዋለሁኝ። እና ደም ማነስ ምናምን ያለባችሁ ሰዎች ጠቃሚ ነው። እንደዚህ ገብስ አዘጋጅታችሁ ብትጠጡ በጣም ሀሪፍ ነው እላችኋለሁ። ውድ ጓደኞቼ ራሳችሁን ለሚያዞራችሁ በጣም ሀሪፍ ነው። እና ሰርታችሁ ቤታችሁ በጣም ቀላል ስራ ነው፣ በጣም ማለት ነው። እንደ ሀገራችን ጉልበት የሚያስፈልግ ነገር አይደለም፣ እንጨት የሚያስፈልግ ነገር አይደለም። ሀገራችን ያው ቡቅሪ ማዘጋጀት በጣም ከባድ ነው። እንደዚህ እንደ ቀላል የሚታይ ነገር አይደለም። እዚህ ሀገር ግን ማሻላ ተባረከላ በጣም ቀላል ነው እላችኋለሁ። እና ይሄን ይመስላል እንግዲህ። ይሄን ከጨረስኩ በኋላ ሌላ ማዘጋጀው ለዳቦ የሚሆን እንትን እዚህ ጋር ለዳቦ የሚሆን ቺዝ አለ፣ ወይም ደግሞ ጅብነ መዞርላ ይባላል። በእንግሊዘኛው ደግሞ ቺዝ ነው። እሱን አዘጋጃለሁ። ይሄ ለዳቦዬ ነው። ኢንሻአላ ያው ዳቦዬ ኩፍ እስከሚል ድረስ ሌላ ስራ ለስራ ብዬ ነው። ማሻላ ተባረከላ። የእኔ ሴትዮ ጅብ ለመዞርላ የተዘጋጀውን አይደለም የምታመጣው፣ ይሄንን ታመጣለች። በጣም ሀሪፍ ነው፣ ርካሽ ነው። እንደዚህ አይነቱ ማለት ነው። በምንፈልግ ሰዓት እንደዚህ እንበሽረውና ወይም ደግሞ እንፈቅፍቀውና ማለት ነው፣ በአማርኛው ቋንቋ እንደዚህ አድርገን እናዘጋጃለን። ያው እኔ ብዙ ነው የምጠቀመው ጅብ ለመዞርላ፣ ሴትዮ በጣም ስለምትወድ ዳቦ ላይ በብዛት ነው የማደርግበት እላችኋለሁ። ውድ ጓደኞቼ ያው እኛ ማለት አንድ ነገር ልስራ አካል የሚያቅት ነገር የለም። ያው ችግራችን ስንፍና ነው። ሙያ ብንማር ያው ለሀገራችን ይጠቅመናል። እና ይሄን አዘጋጅቻለሁ፣ ይበቃኛል። የተወሰነ ልጨምርና በቂ ይመስለኛል። እንደዚህ ይሄን አድርጌያለሁ። ከዛ ይበቃኛል፣ ይሄና ተረፈኝን አስገባለሁኝ። ከዛ እንዳይደርቅ በሌላ ፌስታል ውስጥ ጨምረውና ይሄን አስቀምጣለሁኝ። ከዛ የምጋግርበትን ቦታ በደንብ ወለውለውና ዳቦዬ ኩፍ ስላለ ቦታውን ወለውለዋለሁኝ በደንብ አድርጌ።
ከዛ ዱቄቱን ሰነስበታለሁ ምክንያቱም እንዳይዝብኝ ማለት ነው። ከዛ የመጋገሪያ ዳቦ ያለ እሱን ትንሽ ዘይት ቀባና ከላይ ደግሞ ዱቄት አድርግበታለሁኝ። እንግዲህ ሊጤን እንደምታዩት በጣም ኩፍ ብሎልኛል ማሻአላ ተባረከላ እንደምታዩት ነው። ከዛ እንደዚህ አድርግና አሽት አድርግና ለሁለት በቢላዋ ወይም በስኪን ቆርጠዋለሁ ማለት ነው። እኩል አድርጌ ቆርጠዋለሁ። አጅናው ግን ማሻአላ ተባረከላ በጣም ሐሪፍ ነው። ሶፍት ነው የሆነው። ከዛ እንደዛ አድርጌ እንትንላዋለሁ ደፈጥጣለሁ ወይም ደግሞ ድጣለሁ ማለት ነው። በደንብ አድርጌ ከዛ እንደዚህ ካደረኩ በኋላ ነሳና ስቲንያ ላይ ወይም ደግሞ መጋገሪያ እቃዬ ላይ አድርጋለሁኝ። እንደዚህ ሙሉ ለሙሉ አዘጋጃለሁ ማለት ነው። ከዛ ይሄን ካደረኩ በኋላ ሌላኛውን ደግሞ የቆረጥኩትን እንደዚህ እድጣዋለሁኝ። ልክ እንደዛው በዛው ሳይዝ አድርጌ ማለት ነው። ከዛ እዚህ ጋር ያዘጋጀሁትን ቺዝ ወይም ደግሞ ጅብነ መዞርላ እነሰነሰበታለሁ። በብዛት ነው እንደነገርኳችሁ ሴትዮ በጣም ስለምትወድ በዛ ያለ ነው ማደርግበት። ከዛ ሌላኛውን እንትን ያልኩ ያዘጋጀሁትን ሊጥ ከላይ አደርግበትና እንደዚህ ወደ ውስጥ አስገባዋለሁ ማለት ነው። ወደ ውስጥ አስገባና በደንብ አዘጋጀዋለሁኝ። ከዛ እንደዚህ ካደረኩ በኋላ በደንብ ወደ ውስጥ ካስገባሁ በኋላ ቅርጽ አወጣለታለሁ። እንደዚህ ያደረኩኝ በጣቴ ወጋ ወጋ ያደረኩኝ ቅርጽ አወጣበታለሁ ማለት ነው። እንደዛ ያደረኩኝ እንደምታዩት በጥፍሬ ወጋ ወጋ ያደረኩ ቅርጽ አድርግበታለሁኝ። አሁን በዚህ በመቀጠል በቅርጽ ባወጣሁበት ጅብነ መዞርላውን ጨምራለሁኝ። በውስጡ እንደዚህ ታስገቡበታላችሁ። ከዛ እንደዚህ ካስገባችሁ በኋላ መጨረሻ ላይ በእጃችሁ በጣም በጣታችሁ ወጋ ወጋ ታደርጉታላችሁ ማለት ነው። ከዛ ልክ እንደዛ አድርጋችሁ እንደነገርኳችሁ ወደ ውስጥ ታስገቡታላችሁ ማለት ነው። ጅብነ መዞርላውን የምታደርጉት ግን በዛ በጣታችሁ በወጋችሁት ቅርጽ ነው የምታደርጉት። እና እንደዚህ ታደርጉታላችሁ።
አያችሁት በደንብ አስገብቻለሁ ወደ ውስጥ። አሁን እዚህ ጋር ኩዝብራና ዝብደ አለኝ ቅቤ ማለት ነው። ቅቤና ዝብደውን አቀላቅለዋለሁ እንደዚህ አድርጌ፣ ምክንያቱም ከላይ የሚቀባው ነው። እኔ እንቁላል ወይ ምናምን አልቀባም፣ ማጅና ስሰራ እንቁላል አልቀባም። እንደዚህ አድርጌ ኩዝብራና ቅቤ ወይም ዝብዳ አቀላቅዬ ነው እንደዚህ የምቀባው ማለት ነው። እዚህ ጋር አሁን የምቀባው ምንድነው፣ ጅብነ መዞርን ላይ የሌለበትን ቦታ ብቻ ነው የምቀባው። እንደዚህ እያረኩ በዛችሁ በቅርጿ በቅርጿ እቀባታለሁ ማለት ነው። እንደዚህ አድርጌ ሁሉንም አዳረሻለሁኝ። ሁሉንም እንደዚህ ካዳረሳችሁ በኋላ ኩዝብራ እንደ ፍላጎታችሁ በትንሹ ማድረግ ትችላላችሁ። የኔ ሴትዮ ስለምትወድ እኔ በብዛት አድርጋለሁ። አሁን ፍርን ከፍቻለሁ። ያው ቅድሚያ ነው እናንተ መክፈት ያለባችሁ። 250 ዲግሪ አድርጌ ከፍቻለሁ። ከዛ በኋላ ከፎቅም ከታችም አድርጋችሁ ነው እናንተ መክፈት ያለባችሁ፣ ግን እንደ ፍርናችሁ ነው። ኢንሻአላህ ይሄውላችሁ በስሎ ጨርሷል። ይሄው እንደምታዩት ማሻአላ ተባረከላ፣ በጣም የሚያምር ዳቦ ሆኗል። እና ማሻአላ ማሻላ ተባረከላ። እንደምታው ሶፍት ነው፣ ውስጥ ከውስጥ ይታያችኋል። ጅብ ነው ወይም ደግሞ ቺዙ ማለት ነው። ከውስጥ ቺዙ አለ። እንግዲህ ሶፍት ነው የሆነው መልኩ ራሱ። ማሻላ ተባረከላ በጣም ያምራል። እና ቅመሱት። ዋው ማሻላ ተባረከላ። አያችሁት? ከውስጡ ራሱ በጣም ያምራል።